ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም በየርሻ ዩቲዩብ ቻናል ቤተሰቦች በእያላችሁ በሰላማችሁ ብዛልኝ። ያው እንደተለመደው ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ደግሞ ያው ይዤላችሁ መጣሁት ያው ሩስ ላይ እንደተመለከታችሁት ዩቲዩብ አዲስ ያወጣውን ህግ ስለሱ አንዳንድ ነገሮች ላችኋለሁ እና ደግሞ በውስጥ መስበር ለጠየቃችሁኝም ያው እዚህ ጋር ፒክቸሩ ላይ እንደምትመለከቱት ይሄ ነገር የመጣባችሁ ለሁላችሁም ይጠቅማችኋል ብዬ አስባለሁ። በተለይ ዩቲዩበር ለሆናችሁ ይሄ ነገር ይሄ ቪዲዮ የሚጠቅማችሁ ዩቲዩበር ዩቲዩብ ላይ ለምትሰሩ ወይ ደግሞ ዩቲዩብ ላይ ቪዲዮ ለምትለቁ ምናምን ይሆናችኋል ብዬ አስባለሁ እና ዩቲዩብ ላይ ቪዲዮ ስትለቁ የዚህ ምልክት የመጣ ባችሁ እንዴት እሱን ምልክቱ ማንሳት እንዳለባችሁ እና ደግሞ ዩቱብ ላይ አብዛኞቻችሁ ይህን ህግ ታውቁት ይሆናል፣ ግን ለማታውቁት ይህን ህግ ያው በመከተል ወይ ደግሞ ይህ ቪዲዮን እያያችሁ ህጉን ማስተካከል ትችላላችሁ ማለት ነው። ያው እሱም በልጆች በተመለከተ ነው። ያው ታውቁታላችሁ አብዛኞቻችሁ ዩቱብ በ2019 ዓመተ ምህረት ላይ ብዙ ር ተቀጥቶ ነበረ። አብዛኞቻችሁ ታውቁታላችሁ ያስባለው በጣም በርካታ ብር ተቀጥቶ ነበር፣ ቅጣት ተቀጥቶ ነበር ዩቱብ እና በልጆች ህግ ማለት ነው። ያው ህጉም ኮፓ ይባላል። ያው እና ህጉ እንዴት ማስተካከል እንዳለባችሁ እና ደግሞ ወይ ቪዲዮን አሁን ለምሳሌ አንድ ቪዲዮ በምትለቁበት ሰዓት አሁን በዚህ ሰሞን የላካችሁን በውስጥ መስመር ቪዲዮ በምትለቁበት ሰዓት ይሄ ይመጣልናል ብላችሁ ላሳያችሁኝ እና እሱ እንዴት ማንሳት እንዳለባችሁ አሳያችኋለሁ እና ቪዲዮን እስከ መጨረሻ ለመከታተል ሞክሩ ጓደኞቼ። ያው የሚያስፈልገን የስልካችሁ ክሮም አፕሊኬሽን ያስፈልገናል። በኮምፒውተር ከሆነ በጣም ቀላል ነው። በኮምፒውተር የምጠቅሙ ካላችሁ ወይ ሌላ ጊዜ ቪዲዮ ሰራላችኋለሁ ማለት ነው። ዛሬ ማሳያችሁ ግን በክሮም አፕሊኬሽን ነው። እንዴት እንደሆነ በክሮም አፕሊኬሽን ገብቼ በስልኬ ላይ ያሳያችኋል ማለት ነው ጓደኞች። እሺ ወደ ዛሬ ቪዲዮ ከመሄድ በፊት ሰብስክራይብ አላደርጋችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በአጋጣሚ ይህን ቪዲዮ ያችሁ ካላችሁ ሰብስክራይብ ምትላመተን አንዴ እንኳት በመቀጠል የሚሰራቸው ቪዲዮዎች በኖቲፊኬሽን በፍጥነት እንዲደርሳችሁ ከፈልጋችሁ የደውል ምልክቷን አንዴ መንካታችሁ እንዳትረሱ። እንደዚህ ከመጣላችሁ ደግሞ እዚህ ጋር አል ምትላመተን በመንካት የሚሰራቸው ቪዲዮዎች ለእናንተ በፍጥነት ይደርሳችኋል ማለት ነው። ቪዲዮ ከተመቻችሁ ያው ላይክ ማድረጋችሁ እንዳትረሱ። ያስተምራል ብላችሁ ካሰባችሁ ሼር ምትላመተን በመንካት ለጓደኞቻችሁ ማጋራት ላላችሁ ከዚህ ሳትወጡ ሁለተኛው ቻናል ሰብስክራይብ ማድረጋችሁ እንዳትረሱ። ያው ምነው ጠፋ ምናምን ላላችሁኝ በሰሞን ሁለተኛው ቻናል ምክንያቱ ምንድን ነው? ከዚህ በፊት ይህን ቻናል ያው ስሙን ስለቀየርኩት ነው። አብዛኞቻችሁ ቪዲዮዎችን እያያችሁ አይደለም። ያው ረሻድ ቱብ አድርጌዋለሁ። ከረሻደብ ወደ ረሻድ ቱብ ሴል አድርኩት። ለዛ ነው አብዛኞቻችሁ ቪዲዮዎች የምለቃችሁ ቪዲዮዎች እየደረሳችሁ ያሉ ነው ማለት ነው። ያው ቻናሉን እዚህ ጋር ክሬት አድርጌ አስቀምጭላችኋለሁ። ያው ሁለተኛም ቻናል የሚመቻችሁ ከሆነ ሰብስክራይብ ማድረግ ከፈልጋችሁ እዚህ ጋር ሊንኩን አስቀምጥላችኋለሁ። ሊንኩን ስትነኩት ያው እዚህ ጋር ወደ ረሻድ አፕ ያስገባችኋል። ከዛ እዚህ ጋር ሰብስክራይብ የምትለዋን አንዴ እንኳት የደውል ምልክቷንም አንዴ መንካታችሁ እንዳትረሱ። እንደዚህ ከመጣላችሁ አል ምትላመተን በመንካት በሁለቱም ቻናል የሚለቃቸው ቪዲዮዎች በፍጥነት ይደርሳቸዋል ማለት ነው። በዛውም ሁለቱም ቻናሎችን ሰብስክራይብ አድርጋችሁ በሁለቱም ቪዲዮዎች መመልከት ስላላችሁ ማለት ጓደኞች። እሺ ወደ ዛሬ ቪዲዮ እንሄዳለን። እሺ ወደ ዛሬ ቪዲዮ ስን ጓደኞች፣ ያው ቅድም እንደነገርኳችሁ ክሮም አፕሊኬሽን ላይ እንገባለን። ያው እናንተ ማንኛውም ብራውዘር ላይ ከፍታችሁ መጠቀም ስላላችሁ ግን የሚቀለን ክሮም አፕሊኬሽን ማለት ነው። እሺ እዚህ ጋር ሰርች ዮር ቴፕ ዌብ አድሬስ የሚለውን አንዴ እነኳለን። ከዛ እዚህ ጋር እንጽፋለን www.youtube እዚህ ጋር ጽፍላችኋለን፣ ለእናንተ ጽፍላችኋለሁ። እዚህ ጋር www.youtube.com ብላችሁ ጽፋላችሁ። ከዛ ሰርች እናደርገዋለን። እሺ ትንሽ እንጠብቀዋለን። ያው ትንሽ እንደፈጠንኩኝ አውቃለሁ። ያው ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ፣ ማንኛውም ጥያቄ ካላችሁ ማለት ነው። ያው ትንሽ ቢዚ ስለሆንኩ በሰሞኑ ቪዲዮ መለቀኩም እና በጣም ይቅርታ ጠይቃለሁ ጓደኞቼ። እና ቪዲዮ ከተመቻችሁ ላይክ ሼር ማድረጋችሁ እንዳትረሱ። ያው በዚህ አጋጣሚ ይቅር ያላችሁ ነገር ካለም ኮሜንት ላይ ጻፉልኝ። ያው ማንኛውም ጥያቄ ካላችሁ በምችለው መጠን ለመመለስ ዝግጁ ነኝ። ኮሜንት ላይ መጻፋችሁ እንዳትረሱ። ያው ማንኛውም ኮሜንቱ እንኳን ቢዘገይባችሁ በፍጥነት ስለማልመልስም ከሆነ ደግሞ ያው በውስጥ መስመር ቁጥር ያለ በውስጥ መስመር ማናገር ስላላችሁ ስራ ላይ ስለመሆን አብዛኛው ጊዜ እና ያው www.youtube.com ላይ ሰርች ሳደርጉ እንደዚህ ይመጣላችኋል። ከዛ እዚህ ጋር እንደዚህ ከመጣላችሁ እዚህ ጋር ኤክስ ምልክቷን መንካት ትችላላችሁ። ካልፈልጋችሁ ይህን መንካት ትችላላችሁ ማለት ነው። ኤክስ ምልክቷን እናካታለን። እሺ ጓደኞቼ እዚህ ጋር የፕሮፋይል ምልክቷን እናካታለን። እሺ ምልክቷን እናካታለን። ከዛ ልክ እሷን ስንኳት እንደዚህ ይመጣላችኋል። እዚህ ጋር ሳይኒን የሚለውን እናከዋለን። ሳይኒን የሚለውን እናከዋለን። እሺ ትንሽ እንጠብቀዋለን። እሺ ሳይኒን የሚለውን ስትነኩት እንደዚህ ይመጣላችኋል። ከዛ እዚህ ጋር ኢሜይላችሁን ትሞላላችሁ። እሺ ኢሜይላችሁን ከሞላችሁ በኋላ ኔክስት እንለዋለን። ማለትም ደግሞ ያው ጂሜል አካውንታችሁን ዩቱብ የምትጠቀሙበትን ጂሜል አካውንት ከሞላችሁ በኋላ ኔክስት እንለዋለን። ከዛ ፓስወርዳችን እንሞላለን። እዚህ ጋር ፓስወርዳችን እንሞላለን። ልክ ፓስወርዳችሁን ከሞላችሁ በኋላ ሳይኒን የሚለውን እንደግመን እነካለን። አሁንም ሳይኒን የሚለውን እነካዋለን። ከዛ ትንሽ እንጠብቀዋለን። ፕሊስ ዌት ነው የሚላችሁ። ትንሽ እንጠብቀዋለን። ያው አካውንታችሁን የሞላችሁ ካላችሁ ችግር የለውም። አሁን አካውንት ግን ያልሞላችሁ ደግሞ አካውንታችሁን መሙላታችሁ እንዳትረሱ ማለት ነው። እሺ ይኸው ወደ ላይ መልሳችኋል አካውንታችሁን ስትሞሉ። እሺ እዚህ ጋር ሶስት ነጠጣ ምልክቷን አንዴ እነካታለን። ከዛ እዚህ ጋር ዲስክቶፕ ሳይዝ ላይ እናደርገዋለን። ዲስክቶፕ ሳይዝ የሚለውን እነካዋለን። ትንሽ እንጠብቀዋለን። ከዚያ ስሞል ወይ ደግሞ በትንሹ ያደርግላችኋል ማለት ነው። እሺ ትንሽ እንጠብቀዋለን።
አሁን ደግሞ በሁለት ጣታችሁ ዙሚን ታደርጉታላችሁ። በሁለት ጣታችሁ ዙሚን እናደርገዋለን። እሺ፣ ወደ ጎን እናመጣዋለን። እዚህ ጋር ፕሮፋይላችሁን ትነኩታላችሁ። እዚህ ጋር እናንተም ፕሮፋይል ትነኩታላችሁ። ካልሆነ ደግሞ እዚህ ጋር ቴሌግራም ላይ አስቀምጥላችኋለሁ። እዚህ ጋር የምገቡበትን ሊንክ ስቶሪ ይባላል። አዲስ የመጣው ህግ ወይ ደግሞ አዲስ አፕዴት ያደርጉት ነገር እና እሱን ሊንኩን ቴሌግራም ቻኔል ያስቀምጥላችኋለሁ። ኮፒ ብላችሁ መታችሁ እዚህ ላይ ፔስት በማለት መጠቀም ትችላላችሁ ማለት ነው። ለግን እንደዚህ ከመጣላችሁ እዚህ ጋር አሎ የሚለውን አንዴ ትነኩታላችሁ። ያው ሜሴጅ ሲመጣ ኖቲፊኬሽን ላይ ለማግኘት ከፈለጋችሁ ነው ማለት ነው። እሺ፣ እዚህ ጋር ፕሮፋይላችሁ ምልክት ትነኩታላችሁ። በሁለት ጣታችሁ ዙሚን እያደረጋችሁ ማለት ነው። እሺ፣ እነኳዋለን ፕሮፋይል ምልክታችንን። ትንሽ እንጠብቀዋለን። እዚህ ጋር ዩቲዩብ ስቱዲዮ የሚለውን እነከዋለን። ሶሪ ያው ዩቲዩብ ስቱዲዮ የሚለውን እነከዋለን። እዚህ ጋር ይሄኛው ሊንኩን ቴሌግራም ቻኔል ያስቀምጥላችኋለሁ። ኮፒ ብላችሁ መታችሁ እዚህ ሰርች ማድረጊያ ላይ ጫነ ብላችሁ ፔስት በማለት ቀጥታ ክሬተር ስቱዲዮ ላይ መግባት ትችላላችሁ ማለት ነው። ጓደኞቼ ያው አካውንታችሁ ሞልታችሁ ማለት ነው። እሺ ትንሽ እንጠብቀዋለን። ያው እንደነገርኳችሁ ዲስክቶፕ ሳይዝ ላይ ማድረጋችሁ እንዳትረሱ። ይችን ተነኳታላችሁ። ከዛ እዚህ ጋር ይቺ ዲስክቶፕ ሳይዝ የምትሏን መብራት አለበት ማለት ነው። ትንሽ እንጠብቀዋለን። እሺ ጓደኞቼ ያው እንደዚህ ይመጣላችኋል ማለት ነው። ለመጀመሪያ ጊዜ ከሆነ ያው እንደዚህ ይመጣላችኋል። ለመጀመሪያ ጊዜ ካልሆነ ደግሞ ያው እንደዚህ ብቻ ነው ይመጣላችሁ። ይሄ ምልክት ይመጣላችሁ ማለት ነው። እሺ ዙሚን እናደርገዋለን። በሎጣታችሁ ዙሚን ታደርጉታላችሁ። ከዛ እዚህ ጋር ጌቲት የሚለውን አንዴ እነካዋለን። እሺ አሁን ዙሚን እናጠባዋለን። ዙሚንም አሁን ለምሳሌ ይህን ሁሉ ሜጅ ሳይጠበቅባችሁ እናንተ የዚህ ጋር ለመድረስ ይህን ሁሉ ሜጅ ሳይጠበቅባችሁ ሽን ሊንኳን ዩቲዩብ ስቱዲዮ ሊንኩን ቀጥታ ቴሌግራም ቻናል ያስቀምጥላችኋለሁ። እሱም ቻናል የቴሌግራም ቻናል እዚሁ ላይ ላሳያችሁ። ቴሌግራም ላይ ትገባላችሁ። ቴሌግራም ላይ ከገባችሁ በኋላ እዚህ ጋር ሰርች ማድረጊያን ተነኳታላችሁ። ከዛ እዚህ ጋር ረሻ ደፕ ብላችሁ ሰርች ታደርጋላችሁ። እሺ እዚህ ጋር ረሻድ አፕ ላይ ሰርች ታደርጉ። እዚህ ጋር ረሻድ ቱብ የመጀመሪያው ላይ ረሻድ ቱብ ይዞሩ ደግሞ ረሻድ አፕ የሚል ነው። እሱም ተነኩታላችሁ። እዚህ ጋር አስቀምጥላችኋለሁ ቴሌግራም ቻናሌ ላይ ቴሌግራም ቻናሌ። ከዛ ጆይን በማለት በቀላሉ ቅድም መግቢያው ሊንክ እዚሁ ላይ አስቀምጥላችኋለሁ። ሊንኩን ደግሞ ዲስክሪፕሽን ላይ ሊወድና የመጀመሪያ ኮሜንት ላይ ፒም አድርጌ አስቀምጥላችኋለሁ። ከዛ ሊንኩን በመንቀጥ በቀጥታ ኮፒ ብላችሁ መታችሁ አካውንታችሁ ሞልታችሁ በቀላሉ ይህን ሁሉ መይ ሳይጠበቅባችሁ በቀላሉ መግባት ስላላችሁ ማለት ጓደኞቼ። ከዛ ምንድነው የምናደርገው እዚህ ጋር ያው እዚህ ጋር መመልከት ይችላላችሁ። በፊት የነበረው እንዳለ እዚሁ ላይ ቁጭ ብሎ ታገኙታላችሁ ማለት ጓደኞቼ። አናላይዝ ኮሜንቶች፣ ኮፒራይቶች፣ ሞኔታይዞሽን እንዳለ አጠቃላይ እዚሁ ላይ በአንዴ ያስቀምጥላችኋል። ከዛ እየነካችሁ ማየት ይችላላችሁ ማለት ነው። ያው ዛሬ ማሳያችሁ ደግሞ ስለ ኮፓ ወይ ደግሞ አዲስ ስለወጣው ህግ ስለሆነ እዚህ ጋር ወርታች በኩል እንወርዳለን። እዚህ ታች ዙሚ እናደርገውና እዚህ የሴቲንግ ምልክቷን አንዴ እነካታለን። እዚህ ጋር የሴቲንግ ምልክቷን አንዴ እነካታለን። ከዛ ዙሚኑ እናጠበዋለን። ልክ ዙሚኑ ስናጠባው ያው እዚህ ጋር ሴቲንግ የሚለውን ይመጣላችኋል። እዚህ ጋር ጄኔራል የሚላለ ቻናል የሚላለ አፕሎድ ዲፎልት የሚላለ ኮሜንት የሚላለ እዚህ ጋር እንዳለ ቼክ ማድረግ ስላላችሁ ያው በፊት ታቆታላችሁ ቢያስባለሁ። ያው እዚህ ላይ ምንም ልዩ ነገር የለውም። አሁን ለምሳሌ እዚህ ጋር ቻናል የሚለውን እነኳዋለን። ትንሽ እንጠብቀዋለን። ልክ ቻናል ላይ የሚለውን ስትነኩት እዚህ ጋር ካይወርድ የሚላለ እዚህ ጋር ስማችሁን መቀየር ከፈለጋችሁ እዚህ ላይ እዚህ ጋር ጉግል አካውንት የሚለውን ነክታችሁ ጉግል አካውንት ገብታችሁ መቀየር ትችላላችሁ። እዚህ ጋር ደግሞ ሰው ሰርች ሲያደርግ በቀላሉ የሚያገኛቸው ነገሮች እዚህ ጋር ካይወርድ ላይ ጽፋችሁ ኢንተር በማለት ወይ ደግሞ ሴፍ በማድረግ ሰው ጽፎ ዩቱብ ላይ ሰርች ሲያደርግ የእናንተም ቻናል አብሮ እንዲመጣ ማድረግም ትችላላችሁ። አገር ማምረጥም ትችላላችሁ። ግን ያው ኢትዮጵያ ውስጥ ስለማይሰራ እናንተ ሞኔታይዜሽን ራሱ ለማስጀመርም ከፈለጋችሁ እዚህ ጋር ኬንያ ላይ ታደርጉታላችሁ እናንተ ኢትዮጵያ ውስጥ ስለማይሰራ በአሁኑ ሰዓት ወይ ደግሞ ያው በአሁኑ ሰዓት ኢትዮጵያ ውስጥ ስለማይሰራ እናንተ ሲቲ የሚለውን ትነኩታላችሁ። እሺ እነኩ ትንሽ እንጠብቀዋለን። ከዛ እዚህ ጋር ወደ ታች ታወርዱታላችሁ። ኬቢት ማለት ነው። ሶሪ ያው እዚህ ጋር ኬንያ ላይ ታደርጉታላችሁ ማለት ነው። እናንተ ያው ኬንያ የሚለውን መርጣችሁ ሞኔታይዜሽኑን ስታርት ብላችሁ ወይ ደግሞ ማስጀመር ትችላላችሁ ማለት ነው። እሱም በሌላ ጊዜ ያሳያችኋለሁ። አድቫንሲድ ሴቲንግስ የሚለውን እነከዋለን። እዚህ ጋር ዙሚኑን ላስፍቼ ላሳያችሁ። እዚህ ጋር አሁን ለምሳሌ እናንተ የምትለቁት ቪዲዮ ምን በማስመልከት ነው ወይ እናንተ የምትለቁት ቪዲዮ ለልጆች ይጠቅማል አይጠቅመም ብላችሁ መምረጥ አለባችሁ። ነው ግዴታ ነው። ይሄ በ2020 ላይ ተግባር ላይ ሆኗል። ያው በጊዜው ስላቀረብኩላችሁ በጣም ቅርታ ጠይቃለሁ። እና ልጆችን የሚጠቅሙ ከሆነ
እዚህ ጋር የስምትሉ አነግታችሁ ልጆቹን ይጠቅማል ብላችሁ ወይ ደግሞ ለልጆች ብቻ ነው የሚሆነው ብላችሁ ነው ሴፍ የምታደርጉት። እዚህ ጋር ለምሳሌ እዚህ ላይ ካረጋችሁ የምትለቁት ቪዲዮዎች እንዳለ ልጆችን ይመለከታል የሚል ነው ወይ ደግሞ ለልጆች ብቻ የሚሆን ነው። እሱ ምንድን ነው ለልጆች ብቻ የምትለቁት ቪዲዮ ማስታወቂያ ደግሞ የሚካተተው ደግሞ ማስታወቂያ የሚገባው ማስታወቂያ የልጆች ብቻ ነው ማለት ነው፣ ወይ ደግሞ ልጆቹን በማስመልከት ብቻ የሚገባ ማስታወቂያ ነው ማለት ነው። ሌላ ደግሞ እዚህ ጋር ሁለተኛው ማን ላይ ኑ የሚለው ነው። እሱ ምንድን ነው እናንተ የምትለቁት ቪዲዮ ከ18 ዓመት በላይ እንዲያዩት የሚፈቀድ ማስታወቂያ ነው የሚለቀቀው እናንተ ቻናል ላይ ማለት ነው። ያው እንዲህ እኔ እንደተረዳሁት ማለት ነው። እዚህ ላይ አሁን ለምሳሌ የምትለቁት ቪዲዮ ልጆችን የማይመለከት ከሆነ እዚህ ጋር ኖ የምትለው አንተ ነኳታላችሁ። ልጆችን የሚመለከት ከሆነ ደግሞ እዚህ ጋር የስ የምትለው አንተ ነኳታላችሁ ማለት ነው። መዝለጥ ትችላላችሁ ከፈለጋችሁ ግን እዚህ ጋር አይ ወንት ቱ ሪቪው ዘ ሴቲንግ ፎር ኤቭሪ ቪዲዮ የሚለውን ነክታችሁ እያንዳንዱ ቪዲዮ ለልጆች ይሆናል አይሆንም ማለት ትችላላችሁ። እናንተ ያው እዚህ ላይ አድርጋችሁ አሁን ለምሳሌ አንድ ቪዲዮ ፖስት ስታደርጉ ገብታችሁን መቀየሪያ ቦታ አለው አድቫንስ ሴቲንግ ላይ ገብታችሁ እሱ ላይ ገብታችሁ ትገቡና እኔ የሚለቀው ቪዲዮ ከ18 ዓመት በላይ ለሆኑ ልጆች ነው የሚሆነው ወይ ደግሞ እኔ የሚለቀው ቪዲዮ ከ18 ዓመት በታች ለሆኑ ልጆች ነው የሚሆነው ብላችሁ መምረጥ ትችላላችሁ ገብታችሁ ማለት ነው። ግን ይህን ሁሉ ከምታደርጉ እናንተ የምትለቁት ቪዲዮ ምንድን ነው እሱን ቼክ አድርጉ። መጀመሪያ ላይ ለአዋቂ ነው ወይስ ለልጆች ነው እሱን ቼክ አድርጋችሁ በኋላ ለአዋቂ ነው የምትሉ ከሆነ እዚህ ጋር ኖ የሚለውን መንካት ትችላላችሁ። ለልጆች ይሆናል የምትሉ ከሆነ ደግሞ እዚህ ጋር ሴፍ የምትሏን የስ የምትሏን ነክታችሁ ሴፍ ማድረግ ትችላላችሁ ማለት ነው። ያው ቅድም እንደነገርኳቸው እኔ አብዛኛው ጊዜ የሚለቃቸው ያው ለልጆች የማየውን ነገር ወይ ደግሞ አፕሊኬሽን ስለሆኑ እዚህ ጋር ኖ የሚለውን ያርቁት ማለት ነው። እሺ ያው እንደዚህ ከመርጣችሁ በኋላ ዙሚን እናጠበዋለን። ከዛ እዚህ ጋር ሴፍ የምትላች እዚህ ታች በኩል ሴፍ የምትላለች ዙሚን ለጥቤ ላሳያችሁ። እሺ ያው ሴፍ የምትሏን አንድ እንደከተለን ማለት ነው ጓደኞቼ። ያው ከአሁን በኋላ ቪዲዮዎቹን በምትለቁበት ጊዜ ወይ ደግሞ የቅድሙ ምልክት ፎቶ ላይ አሁን እዚህ ጋር የምታዩት ፎቶ ላይ የምታዩት ምልክት አይመጣባችሁም ማለት ነው። ቪዲዮዎቹን በፈለጋችሁ ጊዜ መልቀቅ ትችላላችሁ ማለት ጓደኞቼ። ያው ለጠየቃችሁ እንደመለስኩን ተስፋ አደርጋለሁ። ያው አዲስ ሁክ ይህን ይመስላል ጓደኞቼ። በቀጣይ ደግሞ የምናየው ደግሞ ስለ ሞኔታይዜሽን ነው። ከዚህ በፊት ቃል ገብቼላችሁ ነበረ ትንሽ ህጉ ስለተቀየረ የግድ ደግሞ 1000 ሰብስክራይብ እና 4000 ሀወርስ ወይ ደግሞ ሰዓቱን መሙላት ስላለባችሁ የግድ ያንን ሰዓት ከሞላችሁ በኋላ ነው ሞኔታይዜሽን የሚጀምርላችሁ ማለት ነው። እሱንም ደግሞ ከሞላችሁ በኋላ በቀላሉ ኢሜይላችሁ ላይ ሜሴጅ ይልኩላችኋል። ከዛ ገብታችሁ ቼክ ማድረግ ስላላችሁ ማለት ነው። እና እሱን እንዴት ማስጀመር እንዳለባችሁ አጠር ያለች ቪዲዮ ምሰራላችሁ ላ ችግር የለውም። በቅጤ ቪዲዮች ጠብቁኝ። ያው ለጠይቃችሁ ልጆች ማለት ነው በዚህ ላሳውቃችሁ ስለፈለግኩ ነው። እና በቅጤ ቪዲዮች እስከምንገናኝ ሰላማችሁ ብዝቴብልን ጓደኞቼ። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ። ጥያቄም ካላችሁ ማንኛውም ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። እና እኔ ማግኘት ከፈለጋችሁ ዲስክሪፕሽን ላይ ቁጥሬ አለ፣ በውስጡ መስመር ማናገር ስላላችሁ ማለት ጓደኞቼ። ያው ጥያቄ በፍጥነት ማለመለስላችሁም ከሆነ ትንሽ ያው ስራም ቢዚ ስለሚያደርገኝ በዛ የተነሳ ነው። እና ያው በምችለው መጠን ለመመለስ እሞክራለሁ ማለት ጓደኞቼ። በቅጤ ቪዲዮ እስከምንገናኝ ሰላማችሁ ብዝቴብልን ጓደኞቼ። ቻው ጓደኞቼ።